forex ትሬዲንግ እንደምትመለከቱት USDT 1.17 USDT 1.15 USDT 1.66 USDT በፎሬክስ እየሰራው ይገኛል። እናንተም ለመስራት ይሄን ቪዲዮ እስከመጨረሻው እዩት። ፒስ ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ የቃና ተች ቤተሰቦች እንዴት ናችሁ? ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ የምንመለከተው forex ትሬዲንግ ለመሆኑ ምንድነው? ኢትዮጵያ ውስጥ በጣም እየሰራ ያለ የኦንላይን ስራ ነው። የኦንላይን ስራ ስላችሁ ብዙ ኢትዮጵያውያን እየሰሩበት ያሉ ብዙ በዓለም ውስጥ እየሰሩበት ያሉና እንደ አፕወርክ እንደ ፌቨር እንደሚባለው ማለት ነው። አንድ ነገር እናሳውቃለን፣ ብሩን በባንክ እንቀበላለን ማለት። ይሄን forex ትሬዲንግ እንዴት አድርገን በዛሬ ቪዲዮ እንዴት ደግሞ ማዘጋጀት እንዳለብን በቀጣይ ቪዲዮ በዝርዝር እንመለከታለን። ክሬትም ደግሞ ያደረገን እንመለከታለን። ግን እናንተ ይሄን ቪዲዮ እስከመጨረሻው ድረስ በማየት ሰብስክራይብ እና ሼር ላይክ ማድረጋችሁን አትርሱ። አሁን ወደ ጉዳይ እንሄዳለን። forex ትሬዲንግ ለመሆኑ ምንድነው የሚለው ነገር አሁን በዝርዝር አስረዳችኋለሁ። እንደተለመደው ወደ ክሮም ብራውዘር ነው የምንገባው። ወደ ክሮም ብራውዘር ከገባን በኋላ forex ትሬዲንግ ብለን እንጽፋለን። አሁን እዚህ ጋር እኔ አሁን forex ትሬዲንግ ብዬ እዚህ ጋር ብጽፍ እዚህ ጋር አሁን forex ትሬዲንግ ብዬ ጽፋለሁ ነው። እዚህ ጋር forex ትሬዲንግ ብዬ ጻፍኩ መጣልኝ ማለት ነው። በራሱ ጊዜ እንደምትመለከቱት forex ትሬዲንግ ብላችሁ ጽፉ በዚህ መልኩ ይመጣላችኋል። ከዛ እኔ አሁን አንዱን እዚህ ጋር forex ትሬዲንግ ክሊክ ብናደርግ ኢትዮጵያን forex ትሬዲንግ ማለት በኦንላይን ብዙዎቹ እየሰሩበት ያለ ይሄ ስራ ነው ማለት ነው። እንደምትመለከቱት ምንለኛል get your found forex account ይላል። አሁን ይሄንን ከመክፈታችን በፊት አንዳንድ ነገሮችን ማስረዳችሁ ይሆናል። መጀመሪያ ወደ ዲስክቶፕ ሳይት ይሄንን እንቀይረዋለን ማለት ነው። ወደ ዲስክቶፕ ሳይት እንቀይራችሁ እንዳትረሱ። get your found the forex trading ይላል። forex account ክፈቱ ያለን ነው። አሁን አካውንቱን ከፈትን እንበል። ግን ከዛ በፊት አንዳንድ ነገር ህጎች አሉ። እዚህ ጋር ፕሮፊት አለ፣ ሚን ትሬዲንግ ዴይስ አለ፣ ሞስት ትሬዲንግ ዴይስ አለ፣ ዴሊዩንስ ነው አለ፣ ኦቨር ሪዋርዲንግ አለ። USDT ብሩ የምታወጡት በእያንዳንዱ አካውንት ስለሆነ እያንዳንዱ ህግና ደንብ አላቸው። እንደምትመለከቱት እዚህ ጋር እያንዳንዱ ህግና ደንብ ስላላቸው እናንተ በህግና ደንባቸው መልኩ ተቀብላችሁ ነው እናንተ ይሄንን ምትከፍቱት ማለት ነው። እዚህ ጋር ባይ አካውንት ይላል። አካውንት አሁን ልንከፍት ብንፈልግ እዚህ ጋር በአፕሊኬሽን አላቸው፣ በተለያዩ forex ትሬዲንግ ኢትዮጵያን አላችሁ ማለት ነው። ይሄንን ስከፍቱ ደግሞ እያንዳንዱን ስቴፕ ባይ ስቴፕ ተጠንቃችሁ ይሄ አሁን ኢሜል አላችሁ ኢሜል የላችሁ ማለት ነው። አሁን እኔ በጎግል የከፈት ካላችሁ ሎጊን ነው የምታደርጉት፣ ከሌላችሁ ደግሞ ሳይን አፕ ታደርጋላችሁ ማለት ነው። እንደምትመለከቱት እኔ በእነዚህ አሁን እኔ አንዱን ወዛለሁ ማለት ነው። forex ትሬዲንግ እንከፍታለን ማለት ነው። እንደምትመለከቱት እየከፈትኩ ነው። የእነዱ ሙሉ ኮርስ እሰጣችኋለሁ ማለት ነው። እንደምትመለከቱት እየገባ ነው። forex ትሬዲንግ ኒው ዩዘር አካውንት ይላል። እንደምትመለከቱት አካውንት ዛ አፕላይ ፒስ ኤር ነው ይላል። እንደምትመለከቱት ማኔጅ ስታርስ ዩዘር ታይራል ይላል። እንደምትመለከቱት በጣም ምርጥና ምርጥ የሆነ የኦንላይን ስራ ይዘውላችሁ ነው የሚመጡት። እነዚህ ፕሩሽ ታርጉ በየወሩ የሆነ በቃ የራሳችሁን ጥቅም የምታገኙበት ዌብሳይት ነው ማለት ነው። እንደ ሌሎቹ አይደለም። ኢትዮጵያ ውስጥ በጣም እየሰራ ያለ forex ትሬዲንግ ነው ማለት ነው። forex ትሬዲንግ ኢትዮጵያን ኦንላይን ስራ ሰፖርት ነው የምታደርጉት። ዲፖዚት ግዴታ ማድረግ አይጠበቅባችሁም። ከናንተ እየሰራችሁ እያንዳንዱ ነገር forex ትሬዲንግ ነው ማለት ነው። እዚህ ጋር ስታርት ቲዩቶሪያል አለ። እሷን አሁን ክሊክ ብናደርግ አንዳንድ ነገሮችን ፑሽ ታደርጋላችሁ። በዚህ መልኩ ትከፍታላችሁ ማለት ነው። እያንዳንዱ ግን ስቴፕ ባይ ስቴፕ ያደረጋችሁ መክፈት ይኖርባችኋል ማለት ነው። ሜታ ትሬደር ይላል።
ከዛ እንደምትመለከቱት ትንሽ ጠብቁትና እሺ ትሬዲንግ ዩዚንግ አልኩት አሁን እኔ እዚህ ጋር ምን ይላል ፈረስት ኔም ላስት ኔም አድሬስ ሃይ እሺ አሁን እዚህ ጋር አድሬስ እናስገባለን እሺ አድሬስ ዝም ብላችሁ አድሬስ መጣላችሁን ሎኬሽን ምሳሌ እኔ ሐዋሳ ወይንም ሶዶ ልበለው ሶዶ እሺ ሶዶ አድርጉት ሲቲ ታስገባላችሁ ሲቲ እኔ አዲስ አበባ ዚፕ ኮድ አይጠብቃችሁም ስቴት ከፈለጋችሁ ኢትዮጵያ በሉት ኢትዮጵያ አልኩት ከዛ እንወጣለን እሺ ፎንት አስገባላችሁ እዚህ ጋር ካውንትሪ ግዴታ መምረጥ አለብን እዚህ ጋር አሁን ካውንትሪ እንመርጣለን ካውንትሪ እዚህ ጋር ኢትዮጵያ ነው መሆን አለበት ኢትዮጵያ እንለዋለን ማለት ነው ከዛ እንደምትመለከቱት ስልክ ቁጥራችሁን ታስገባላችሁ እዚህ ጋር ስልክ ቁጥርን አስገባለን 64 964 02 91 81 እሺ አስገብተናል ብዙዎቻችሁ ይሄ ነገር እንደውሸት ልታዩት ትችላላችሁ ከፈለጋችሁ ዩቲዩብ ላይ ሰርች አድርጋችሁ ማየት ትችላላችሁ ማለት ነው ፎሬክስ ትሬዲንግ ምንድነው የሚለው ነገር ማየት እንችላለን እዚህ ጋር ኮድ እናስገባለን የሚስጥራዊ ኮዳችንን እኔ እንትን ያልኩበት ስለሆነ ከዛ ቲክ እናደርጋለን ፕሊስ ኦርደር 355 ዩሮ USD 335 አዚፕ ኮድ እዚህ ጋር ደርስ እንትን ብለናል እሺ ምናልባት ይሄንን ስክሪንሾት ማድረጋችሁን አትርሱ ስክሪንሾት አድርጉት ይሄንን ሁሉንም ስክሪንሾት ያደረጋችሁ ያዙት በኋላ ሊረሳችሁ ስለሚችል ይሄንን ስክሪንሾት እናደርጋለን በኋላ የሆነ ችግር እንዳይፈጠርባችሁ ማለት ስክሪንሾት አድርገን ከዛ እንገባለን እንደምትመለከቱት ትንሽ እንጠብቀዋለን ይሄው ከላይ እንትን እያለ ነው እየፈለገ ነው ማለት ነው እሺ እንደምትመለከቱት ትንሽ ኔቱ የዘገየብኝ ስለሆነ ባክን በለው ሌሎችን አሳያችሁ ማለት ነው እሺ አሁን ደግሞ ባክን በለውና እዚህ ጋር አንዱን እንመለከታለን እሺ ኤን USD ኤክስ እንበለው ኤክስ አልኩት ከዛም እንደምትመለከቱት ሌቭል ፕሬሸር ላል እሱንም ክሊክ ማድረግ እየፈለገ ነው እሺ አዎ 4 እንበለው እዚህ ጋር ምላል 1000 ምናምን ላል እንደምትመለከቱት ይሄንን አሁን ያንዳንዱን ስቴፕ ባይ ስቴፕ ያያችሁ እኔ ያቅታችኋል ብዬ አላስብም ይሄ ቀላል እንደመሆኑ መጠን ማለት ነው ቀላል እንደመሆኑ መጠን ይሄ ምንም ያቅተን ነገር የለም ያንዳንዱን ስቴፕ ባይ ስቴፕ ያያችሁ መስራት ትችላላችሁ ማለት ነው እንደምትመለከቱት አካውንቱን እንደዚህ ከፍታችሁ ማስጀመር ትችላላችሁ ማለት ነው እንደምትመለከቱት አሁን አንዳንድ ነገሮችን እንመልከት ይሄ ሆም ፔጃችን ከሆነ እንደምትመለከቱት ሆም ፔጅ ነው ቀጣይ በአፕሊኬሽን የከፈትኩ አሳያችኋለሁ ማለት ነው አፔድ ፕሬ ካንሰል ይላል you don't address it ስታርት ትሬዲንግ ይላል እናስጀምረዋለን እንደምትመለከቱት ፓስት ትሬከር ፋውንዲንግ ይላል እሱን አንድ ጊዜ ክሊክ በማድረግ እዚህ ጋር ማስጀመር ትችላላችሁ ያንዳንዱ ማለት ነው
እሺ ቀጣይ ደግሞ የምንመለከተው ሌላ ዌብሳይት ይሆናል ማለት ነው ትሬዲንግ እዚህ ጋር የእንትን አካውንታችሁን ታስጀምሩበት ነው አካውንት ስቴፕ እንደምትመለከቱት ይሄ ደግሞ ስታርት በማለት ያንዳንዱን ስቴፕ ባይ ስቴፕ ታያላችሁ ማለት ነው እንግዲህ የዛሬ ቪዲዮአችን አካውንት ነካዋፈት አይተናል በሌላ ቪዲዮ ደግሞ እየሰራን ዌብሳይቱን እያንዳንዳን እንመለከታለን ማለት ነው ለዚህ ቪዲዮ ቻናልም አዲስ ሆናችሁ ሰብስክራይብ ሼር ላይክ እስካሁን እንዳያችሁት ይመስላል እንደወደዳችሁት ተስፋ እናደርጋለን ለሌሎች ሰዎችም እንዲደርስ ሼር በማድረግ ተባበሩን በቀጣይ በሌላ ፕሮግራም እስክንገናኝ ባባይ